ገለቴፈን በለሎ ገባብሮ ጌፈዳ ማልቱ ስጂተሴ ሙክሴ ጅኒኔሴ ኪኔሴ ሲንጠባ ባዋንተ ተቀብዱ ሰበዱኛ ኬሳ ነመ የርቱቀ ማፍገቲ ኬቡፍታ ከቆዳ ጀባ አፋንኪ ገለተ ማፊ ሙደደባ ለጉመረከተ ረኮንኬ ሰማቴ ጫሌቲ ከነማ ወር በኬቱ አከጀው ያድባሪ አከጅን ያዋይ አባርሰት ገማ በሪኤ ሲፍዲየ ሆስሪ ያበቱ ቡልቴ ኦላጅርታ ገለቴ ፈቱ ዲኤ ሲቫሪኤ በራቄ በሪኤ ዮር ባርጀቱ ቡልቴ ኦሉ ጀታ ሂንገለቴ ፈቱ ለጋዳ ረፈኒ ለጋዳ እንደምቁ ሚላን አዴመኒ ለፈቦባ ደቁ ኩዋን ጉዳ ተው ያደበክ ታላታ በርናማ ሜቀቱ ገራንሳ ኡረቴ ገራን ቦባ ገቴ ገራ ምናኛታ ጉርድኬ ደገዬ እጅኬ ይላለ አፋንኬ አለልፈችው ዱግድኬ ኦርጀዴ ታውምሳን ቁበቴ ሀርካ ምናኛችው አከፈርደ ጮሌ ጉሉቢንኬ ጭሜ ሚለኬ ቲንካችው ያዴ ቤግታላታ ኩንዲንቄ አከተይ ከነውን ዱማ አርገችው ኩሩጁ ጌጌሳ ቀርሽን የገበል ውቱገት ኢምባሲን ቶለዋን ፉጠቴፍ እንትፈቴ ላታ እንዚህ ብክን ኩኒ አርገዛዴ ፈናኒ ለኪ ጉዲታታ ሀፉ ከንዞምባ ሀፉ ከኖኔ ሀፉ ከንቱ ሴሊኬ ቶክቲ ቀርሽን ብትንጅሩ ካን አዱን ዋደሜ ቁራን ወጠለሜ ከራጉባጭ ሲሄድ ሞ መንኬ ጥንቅሱን ኢሳያስ ውጥ ፈቺስ ካሚል ሙረሜ ዱግድ ቆርቢ ፈሜ ታኡምሳን ፎቆቀ ሲኒሞ ኮቤንኬ ለመግቡዋ ተው ሲኛተ ሲሆቅ ሜዮን ፋጎፈልታ ሜዮን ፋገመዳ ጅሬኝ ዱገዲ ግባብዱ ተውሼ ስላቁ በቃብዳ ያው ቦሌሰኮ ያ የሰረብንኬ ገለተ ደደቤ ላኪ ንጋቤታ እነተርካ ቀብዱዮ ሰርካ ጨጨቤ ዋንጥኖ ሲያርካ ጀጂ መረር ፈዱ ጅራታ ተውኬፍ ሜ ገለቴ ፈዱ ወንት አዱ ገዲ ዳበታን እንጅሩ ይሱመ ቀብዱቲ ገመዲ ያድሩ ገመዲ ጉመስቲቲ ማ ኡመተ ቢሊየነ ሰደት ኬሳ ውጥናት ነመ ቢሊየነ አፎንጫልታ ገመዲ ገለን ዋቀ ይበታ